እንግዲህ ህፃን የሚባለው የእድሜ ክልል በአለም የጤና ድርጅት መሰረት ከ ወሊድ ጀምሮ ወይም ከህፃነታቸው ከመወለዳቸው ጀምሮ እስከ 18 ዓመት አጠቃላይ ህፃናት እድሜ ይለዋል። እሱን ደግሞ ይከፋፍለውና እስከ 10 ዓመት ታዳጊ ህፃናት ይላቸዋል። ከ10 እስከ 18 ያሉትን ደግሞ አዶለሰንት ወይም ጉርምስና እድሜ ብሎ ለሁለት ይከፍለዋል። ለህፃናት የሚባለው አጠቃላይ ህፃናት ህክምና የሚገልጸው እስከ 18 ዓመት ያለውን እድሜ ነው ማለት ነው። እንግዲህ የህፃናት እድሜ የህፃናት አመጋገብ አጠቃላይ ጥሩ የሚባለው ምግቡ የሚጀምረው ገና ከእናታቸው ማህፀን ውስጥ እያለ ነው። ስለዚህ ብዙ ሰው የሚመስለው የህፃናት አመጋገብ ገና ከተወለዱ ጀምሮ ይመስለዋል። ግን ትክክለኛው አመጋገብ የሚጀምረው ገና ማህፀን ውስጥ እያሉ ነው። ስለዚህ ከመወለዳቸው በፊት ያማት ከተጸነሱ ቀን ጀምሮ እድሜያቸው 2 አመት እስከሚሞላ ድረስ ያለው የአንድ ሺህ ቀናት ስንደምረው 1 ሺህ ቀናት ይሆናል። ይሄ በጣም ወሳኝ የሆነ ለህፃናት እድገት ለአይምሯቸውም ለአካላቸውም በጣም ወሳኝ የሆነ የእድገት ክልል ነው። ስለዚህ አመጋገባቸውን በእድሜ ክልል ለይተን ስናየው በእርግዝና ወቅት ወይም በእናታቸው ማህፀን ውስጥ ያሉ ከእናት የሚያገኙቸው በቂ የሆነ የተመጣጠነ ምግብ ያስፈልጋል። ስለዚህ እናት የተመጣጠነ ጤናማ የሆነ ምግብ ማግኘት አለባት። ከተወለዱ በኋላ ገና ከመጀመሪያ ቀን እንደውም ከመጀመሪያ ሰዓት አንስቶ የመጀመሪያው ምግብ የእናት ጡት ወተት ነው። የእናት ጡት ወተት ዓለም ላይ ካሉ ምግቦች ለህፃናት የተዘጋጀ አንደኛ የሚባለው ወይም ወርቃማ የሚባለው ምግብ የእናት ጡት ወተት ነው። ስለዚህ ከተወለዱ ከአንድ ሰዓት ጀምሮ ወይም በተወለዱ በአንድ ሰዓት ውስጥ ጡት መጥባት መጀመር አለባቸው። በተለይ በመጀመሪያዎቹ 2-3 ቀናት በጣም መሰረታዊ የሆኑ የእናት ጡት ወተት እንዲጨምር የሚያደርጉ በጣም መሰረታዊ ቀናት ስለሆኑ ከመጀመሪያ ቀን ጀምሮ እስከ 6 ወር የእናት ጡት ብቻ ነው መውሰድ ያለባቸው። ችግር እስካልተፈጠረ ድረስ እናትና ልጅ የሚለይ የበሽታውን ሌሎች እክሎች እስከሌሉ ድረስ እስከ 6 ወር የእናት ጡት ወተት ብቻ በቂ ነው። ከዛ በኋላ ከ6 ወር ጀምሮ ደግሞ ተጨማሪ ምግቦችን ከተለያዩ የእህል ዘሮች በመጀመር የእህል ዘር ማለት እንግዲህ የተለያዩ ምጥኖች በምጥን መልክ የተዘጋጁ ከስንዴ ሊሆን ይችላል፣ ከጥራጥሬ ደግሞ ከባቄላ፣ ከአተር፣ ከጤፍ፣ ከጣጉሳ፣ ከአጃ እነዚህ ከመሳሰሉት በምጥን መልክ የተዘጋጀ ምግብ 6 ወር ላይ ቢጀምሩ ይመከራል። ሆኖም ግን የተለየ ፎርሙላ የለውም። አንዳንድ ህፃናት ደግሞ በፍሩት ወይንም በአቮካዶ ወይንም በሙዝ ሊጀምሩ ይችላሉ። ይሄ እንደየ ህፃናቱ ወይም እንደቀረበው ወይም ቤት ውስጥ እንዳለው ምግብ ሊለያይ ይችላል። ግን ጀነራሊ ከ6 ወር ጀምሮ ተጨማሪ ምግቦች ከእህል ዘሮች ጀምረው ከዛ በመቀጠል ደግሞ የአትክልቶችን፣ የፍራፍሬዎችን በመቀጠል ደግሞ ቀስ ብሎ እንቁላል፣ ስጋ፣ የአሳ ስጋም ጨምሮ በጣም ወሳኝ የሆኑ ምግቦች እነዚህ ናቸው። እንግዲህ አሁን ስለ እናት ጡት ወተት በተወሰነ መልኩ ብናወራ መልካም ነው እና የእናት ጡት ወተት እንዳልኩት በጣም ወሳኝ የሆነ ለህፃናት የአይምሮ እድገት የሰውነት እድገት በጣም ወሳኝ ነው። ጥቅሙ ለልጁ ብቻ አይደለም፣ ለእናትም በጣም ብዙ ጥቅሞች አሉት። እናት የምታጠባ ከሆነ ከተለያዩ ካንሰሮች መከላከያ ታገኛለች ማለት ነው። ለምሳሌ ከጡት ካንሰር፣ ከማህፀን ካንሰር፣ ከተለያዩ ካንሰሮች መከላከያ ታገኛለች ማለት ነው። ከዛ በተጨማሪ ደግሞ አይምሮ የሚያርፍበት ደስተኛ የምትሆንበት ከተለያዩ ጭንቀቶች የምትነጻበት ሊሆን ይችላል። ስለዚህ በጣም ወሳኝ የሆነ ነገር ነው። ስለዚህ እናቶች ሲያጠቡ ለልጃቸው ብቻ ሳይሆን ለራሳቸውም ጥቅም አለው። በዛ ላይ በቀላሉ ህፃናት የሚያገኙት ምንም ወጪ የሌለው ተፈጥሯዊ የሆነ ምግብ ስለሆነ በቀላሉ ስለሚያገኙት ወጪ ቆጣቢ ነው። እናትም ምንም የሚያጨናንቃት ነገር የለም። ሌላው ወሳኝ ጥቅሙ የእናትና የልጅን ፍቅር ይጨምራል፣ ከፍተኛ ሁኔታ ይጨምራል። ያ ደግሞ በጣም ወሳኝነት ያለው ነገር ነው። ወደ ልጁ ስንመጣ ዋና ጥቅሙ የሰውነቱ እንዲዳብር፣ አይምሮ እንዲዳብር እና የበሽታ መከላከል አቅሙ እንዲዳብር ነው። እነዚህ መሰረታዊ የሆኑ ጥቅሞች አሉት። ስለዚህ ህፃናት ኢንፌክሽን ቶሎ ቶሎ እንዳያጠቃቸው በተለይ የጆሮ ኢንፌክሽን፣ የሳምባ ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን እና የጆሮ ኢንፌክሽን ቶሎ ቶሎ እንዳያጠቃቸው እንዳይመላለስባቸው ቶንሲልን ጨምሮ ማለት ነው መከላከያ ንጥረ ነገሮች ውስጡ ስላለ ከኢንፌክሽን ነፃ ይሆናሉ። አንድ ሁለተኛ ወደፊት ከሚመጣ አላስፈላጊ ውፍረት፣ ስኳር፣ ደም ግፊት እንደዚህ ከመሳሰሉትም መከላከያ ይኖረዋል ውስጡ። ስለዚህ በቀላሉ ህፃናት ወደ እነዚህ ወደ አላስፈላጊ የሆነ ውፍረት ውስጥ እንዳይገቡ እንደ መከላከያ ሆኖ ይጠቅማል ማለት ነው። ሌላው ህፃናት ከእናታቸው የሚያገኙት ፍቅር በራሱ ትልቅ ነገር ነው እና ጡት ሲጠቡ ከእናታቸው ጋር ያለው ግንኙነት ወይም ግንኙነት በጣም ስለሚጨምር ያ በራሱ ለአይምሯቸው እድገት በጣም ወሳኝነት ያለው ነገር ነው። የእናት ጡት ወተት ውስጥ የሚገኙ የኦሜጋ 3 እና የሌሎች በጣም ወሳኝ የሚባሉ ኬሚካሎች አሉ። እነዛ ኬሚካሎች የአይምሮ እድገትን በከፍተኛ ሁኔታ ይጨምራሉ። ስለዚህ እንደውም የእናት ጡት ወተት ጠብቶ የጠባ ወይም ያደገ ልጅ
ያይምሩ ብቃቱ የነጡት ካልጠባው ይልቅ የተሻለ ነው። ጥናቶች የሚያመለክቱት IQ ወምንለው ወይም የማሰብ የማሰላሰል ብቃት ጡት ጠብቶ ያደጉ ጻናት የተሻለ ያይምሩ ብቃት እንዳላቸው ያመለክታል። እዚህ ብዙ ጥቅሞች ነው ያሉት። ስለዚህ ልጆችን የእናትም በዚህ መልኩ እና ያለን ማለት ነው። እስከ 2 አመት ጠብቷል። ነገር ግን ያው እስከ 6 ወር ነው አጥቡም ይባላል። እኔ ግን እግዚአብሔር መስገን ገጠር እንደመሆኑ መጥ ሌላ ተመጣጣኝ ምግብ ብዙም ያናክል የለም። እስከ 2 አመት ጠብቷል። እግዚአብሔር መስገን አሁን 3ኛ አመት ነው። አሁንም እየጠፋ ነው። አዎ 2 አመት ከ4 ወር ድረስ ጡት አጥብቻታለሁ። የመጀመሪያ ልጄን እስከ 2 አመት ነው ጡት ያጠባሁት። እኔ የመጀመሪያ ልጄን ያጠባሁት 2 አመት ከ7 ወር አካባቢ ድረስ ነው ያጠባሁት። እንግዲህ አንድ ህፃን በተወለደ በአንድ ሰዓት ውስጥ ጡት መጀመር አለበት። በ24 ሰዓት ውስጥ ደግሞ ከ8 እስከ 12 ጊዜ ማጥባት አለባት። ይሄ ዝቅተኛው ነው እንጂ ከፍተኛው አይደለም። ቢያንስ ከ8 እስከ 12 ጊዜ ማግኘት አለበት ለሊትን ጨምሮ ማለት ነው። ስለዚህ ስታጠባ ልጁ እስከሚረበው ድረስ መጠበቅ የለባትም። የሚተኛም ከሆነ በየሶስት ሰዓቱ እየቀሰቀሰች ማጥባት መቻል አለባት ማለት ነው። ረጅም ሰዓት የሚተኛ ከሆነ አንድ ጊዜ ጡት ካስያዘችው ደግሞ እንደየህፃናቱ ቢለያይም ቢያንስ ከ10 እስከ 20 ደቂቃ ጡት በደንብ ቢጠባ ይመከራል። በእርግጥ አንዳንድ ህፃናት በጣም ፈጣን ከመሆናቸው የተነሳ በ5 ወይም በ8 ደቂቃ በደንብ ጡት ጠብተው ጡት ውስጥ ያለውን ወተት በደንብ ወስደው መጠጥ አድርገው ሊጨርሱ ይችላሉ። ያ ማለት ግን ችግር አለው ማለት አይደለም። ስለዚህ እንደየህፃናቱ ስለሚለያይ አቨሬጅ ከ10 እስከ 20 ደቂቃ ቢጠባ ይመከራል፣ ግን እንደየህፃናቱ ይለያያል። 6 ወር ድረስ ግን የእናት ጡት ያለምንም ወተት አጥብቼዋለሁ። ከዛ በኋላ ግን ተጨማሪ ምግቦችን እያደረግኩ ሰጥቼዋለሁ ለልጄ ማለት ነው። ከዛ ቤት አፈራው ለራሴ የሰራሁት ነው የምትበላው። ከዛ በኋላ የበላሁትን ይበላል። ያው እንጀራ ነው የሚበላው በብዛት ከጨማሪ ከእናቱ ጡት ሌላ። ለምሳሌ እንቁላል፣ ጎመን ፈጭቼ፣ ሰላጣ፣ ቆስጣ፣ ቅንጬ፣ አጃ ምናምን የተለያዩ። መልካም። እንግዲህ ከ6 ወር ጀምሮ ህፃናት የተመጣጠነ ምግብ ማግኘት መቻል አለባቸው። ለምሳሌ ኃይልና ሙቀት ሰጪ ወይም ሰውነትን የሚያዳብሩ ምግቦችን ብንመለከት ካርቦሃይድሬት የምንላቸው ይሄ በዳቦ መልክ ሊሆን ይችላል፣ ወይም በገንፎ መልክ ሊሆን ይችላል፣ በአጥሚት መልክ ሊሆን ይችላል። ህፃናት ከ6 ወር እስከ 8 ወር ያሉት ቢያንስ በቀን ከ2 እስከ 3 ጊዜ መመገብ አለባቸው። በዚህ ወቅት የሚመገቡት ከእህል ዘሮች ከአጃ የተዘጋጀ ሊሆን ይችላል፣ ከስንዴ፣ ከበቆሎ። እነዚህ ኃይል ሰጪ ገንቢ ሰውነታችን የሚያዳብሩ ሲሆኑ ፕሮቲን የምንላቸው ጡንቻን በማዳበር ሰውነትን በማዳበር ደግሞ የሚታወቁት እንቁላል፣ ስጋ፣ ወተት። ከስጋ ዝርያዎች ደግሞ በጣም ወሳኝ የሚባለው የአሳ ስጋ ነው። ለምን? ውስጡ ያለው የኦሜጋ 3 ወይም የተለያዩ ኬሚካሎች አሉት። ዲኮክሳሄክሳኖይክ አሲድ የሚባለው አሲድ ለምሳሌ የኦሜጋ 3 ዝርያ ሲሆን የጭንቅላት ሴሎች እንዲዳብሩ የጭንቅላት ሴሎች ሽፋን እንዲዳብር በማድረግ የልጆች የማሰብ የማሰላሰል የመናገር የማስተዋልና የማስታወስ ብቃታቸው ከፍተኛ እንዲሆን ይረዳል። ስለዚህ የአሳ ስጋ በጣም ወሳኝ ነው። ተጨማሪ የዶሮ ስጋ፣ የበሬ ስጋ፣ ቀይ ስጋ ይመከራል። እነዚህን ግን መጀመር ያለባቸው ሌሎችን ምግቦች አትክልቶችንና የእህል ዘሮችን ከለመዱ በኋላ ነው። ሌላው ከፕሮቲን ውጭ ደግሞ ስንሄድ ንጥረ ነገር ያላቸው ወይም ቫይታሚን ያላቸው ምግቦች፣ ይህን ደግሞ ከአትክልትና ከፍራፍሬ ነው የሚያገኙት። ለምሳሌ አቮካዶ፣ ሙዝ በጣም ወሳኝ የሆኑ ንጥረ ነገሮች አሉ። ከዛ በተጨማሪ ደግሞ አፕል ድርቀትን በመከላከል በቂ የሆነ ንጥረ ነገር በመስጠት በጣም ወሳኝ የሆነ ንጥረ ነገር የያዘ ነው አፕል ወይም ፖም የምንለው ማለት ነው። ከዛ በተጨማሪ ደግሞ ድርቀት እንዳያጠቃቸው ካሮት፣ ድንች ፋይበር ያላቸው ምግቦች የምንላቸው ማለት ነው። ካሮት፣ ድንች፣ ቆስጣ፣ ሰላጣ እነዚህ እንደየእድሜያቸው አዘገጃጀቱ እንደየእድሜው ይለያያል። ለምሳሌ 6 ወር ላይ የምንሰጠው አመጋገብ እና 1 ዓመት የምንሰጠው ይለያያል። እንደየእድሜያቸው ከፋፍለን ከሁሉም የምግብ አይነት ማግኘት መቻል አለባቸው ማለት ነው። ስለዚህ የተመጣጠነ የምንለው ከሁሉም ከኃይል ሰጪም ከገንቢም ከንጥረ ነገሮችም ወይም ቫይታሚንስ የምንላቸው ከእነዚህ ማግኘት አለበት። የመጨረሻው ደግሞ ፋይበር የምንለው ድርቀትን የሚከላከልን የአንጀት ስራን በማፋጠን የሚረዳው ፋይበር የምንለው ኮንቴንት ያላቸው ምግቦችን በደንብ ማግኘት አለባቸው ማለት ነው። የመጀመሪያው ቅድም እንዳልኩት ዋናው ምግብ የእናት ጡት ወተት ነው ብያለሁ፣ እስከ 6 ወር ድረስ። ስለዚህ ሁሉም እናቶች ጡቴ ወተት የለውም ብሎ ወደ ሌላ ወተት ከመሄድ በፊት መጀመሪያ የእናት ጡት ወተት በደንብ መሞከር ያስፈልጋል፣ የጤና ባለሙያ ማማከር ያስፈልጋል። ከዛ በኋላ ለምሳሌ ምናልባት እነዚህ ፕሮቲን ያላቸው እንቁላል፣ ስጋ፣ ወተት ውድ የሚሆኑ ከሆነ እነዚህ የሚተኩ ምግቦች ደግሞ አሉ እንደ አማራጭ ባቄላ፣ አተር፣ አኩሪ አተር። እነዚህን መጀመሪያ ቀቅሎ በደንብ አብስሎ ፈጭቶ መስጠት ያስፈልጋል፣ ምስርን ጨምሮ ማለት ነው። ምስር ራሱ በጣም ብዙ የሆነ ሚኔራል አለው። አተር ፕሮቲን አለው፣
ባቄላም ፕሮቲን አለው። ስለዚህ ምናልባት እነዚህ የሰጋ የእንቁላልና የወተት ነገሮች የማይገኙ ከሆነ አሁንም በጥራጥሬ መተካት ይቻላል። ሌላው ወተት በጣም ወሳኝ ነገር ነው። እንደየእድሜያቸው እንደየቤተሰቡ አቅም ወተት ቢያገኙ ጥሩ ነው። ቢሆን ከአንድ አመት በታች የላም ወተት አይመከርም። ግን ከአቅም በላይ ከሆነና የሚገኘው የላም ወተት ብቻ ከሆነ ደግሞ በኢትዮጵያ ስታንዳርድ መሰረት ያንን ወተት በደንብ አፍልቶ መጠነኛ ትንሽ ስኳር አድርጎ ፕሮቲኑ እንዳይከብዳቸው ማለት በደንብ ስናፈላና ትንሽ ስኳር ስናደርግ ፕሮቲኑ ዲግሬድ እንዲሆን ወይም እንዲፈረካከስ በማድረግ ለአንጀታቸው እንዳይከብዳቸው ማቅለል ይቻላል። ያን በማድረግ ወተት መስጠት ይገባል ማለት ነው። በተገኘው ወይም ባለው አማራጭ ልጆችን ቶሎ ቶሎ በመመገብ ሰውነታቸው በቂ የሆነ ክብደት እንዲኖር ማድረግ ያስፈልጋል። ለጭንቅላታቸው እድገት በጣም ወሳኝ ነገር ነው ማለት ነው። የዳሌ አጥንት ምንለው ሁለት ነው። የዳሌ አጥንት ያለን በሰውነታችን ውስጥ የዳሌ አጥንት ከአከርካሪው መጨረሻ ላይ የምናገኛቸው ሁለት አጥንቶች ናቸው። እነሱ አንደኛው የመጀመሪያው አጥንት ይሄ የዳሌ አጥንት ምንለው ይሄ ገንዳ ነገር የሚመስለው ማለት ነው። ሁለተኛው ደግሞ ይሄ በተለምዶ ጭራ አጥንት ምንለው ነው። የነዚህ ሁለት አጥንቶች ውህድ ነው የዳሌ አጥንት መገጣጣሚያ ምንለው። ስለዚህ የሰው ልጅ በግራም በቀኝም በኩል የዳሌ አጥንት አለው ማለት ነው። ጥቅሙን ስናይ የላይኛውን የሰውነት ክፍል ክብደት ተሸክሞ ሙሉ ለሙሉ ወደ እግር የሰውን ክብደት ትራንስፈር ማድረግ ነው ማለት ነው የሚሆነው እንትኑ። ከዛ ባለፈ ደግሞ መቀመጥ፣ መቆምና እንዲሁም መራመድ ላይ ትልቅ የሆነ አስተዋጽኦ አለው ማለት ነው። የዳሌ አጥንት መጎዳት የምንለው ከዛ በፊት የዳሌ አጥንት ጋር እዚህ ጋር አሁን ፒውር የሆነ አጥንቱን ያወራ ነው እንጂ ሁለቱን አጥንቶች የሚያያይዙ ጅማቶች ወይም ሊጋሜንቶች አሉ እና አካባቢው ላይ ደግሞ ጠንከር ያሉ ብዙ ጡንቻዎች አሉ ማለት ነው። ስለዚህ የነዚህ የዳሌ አጥንቶች አላይመንት ወይም ልክ የመሆን መጠናቸው በሚዛባ ጊዜ እነሱ ጡንቻዎችና ጅማቶች ላይ በሚፈጠር ቴንሽን ወይም ውጥረት የሚመጣ ህመም ነው ማለት ነው የዳሌ አጥንት ህመም። መዛባት የሚለው ነገር ላይ አንዳንድ ሰው ወለቀ የሚሉ ሰዎች አሉ። ኔሴሰሪ በትክክለኛው ስንጠቀመው መውለቅ ሳይሆን አሁን ለምሳሌ ይሄና ይሄ እኩል የሆነ ላይን ላይ ነው ያሉት። ሶ ከዛ ላይ አንዱ ሺፍት በሚያደርግበት ጊዜ የላይኛው የሰውነት ክብደት አንደኛው ላይ በጣም ጫና ስለሚያመጣ በዛ ምክንያት የሚፈጠር ህመም ነው ማለት ነው። ስለዚህ የዳሌ አጥንት ወደፊት ወይም ደግሞ ወደ ኋላ ሊዛባ ይችላል ማለት ነው። ጠቅለል ለማድረግ ያክል አንደኛው የሚሆነው አደጋ ነው። አደጋ የምንለው ለምሳሌ አንድ ሰው ተንሸራቶ በመቀመጫው በሚወርቅ ጊዜ አሁን አንድ ሰው ሲቀመጥ እላዩ ላይ ስለሚቀመጥ ልክ በዛ ልክ በመቀመጫው ሲወርቅ እነዚህን ነው የሚያናጋቸው ማለት ነው። ሶ እሱ አንደኛው ምክንያት ይሆናል። ሁለተኛ ደግሞ ሩጫና ደረጃን የሚያዘወትሩ ሰዎች፣ ምክንያቱም እነዚህ አጥንቶች ላይ ብዙ የሆነ ኤክሰስ የሆነ እንቅስቃሴ ስለሚኖር ማለት ነው። ከዛ ውጪ ደግሞ ጥሩ የሆነ የእንቅስቃሴና እንቅስቃሴ አለማድረግ ነው። ስትሬቺንግ ሊሆን ይችላል ወይም ደግሞ ማጠንከር አካባቢ ላይ ያሉትን ጡንቻዎች በማናረግ ጊዜ ችግር ይመጣል ማለት ነው። ከዛ ባሻገር ከባድ እቃዎችን በትክክለኛ የሆነ አነሳስ ስልት አለማንሳት ራሱ እዚህ መገጣጠሚያ ላይ ጫና ያመጣል ማለት ነው። ምልክቶቹ የሚሆነው ብዙ ሰው ላይ የሚታዩት ምልክቶች ረጅም ሰዓት ተቀምጦ ለመቆም መቸገር ነው። ይህ ማለት ረጅም ሰዓት ተቀምጠው ልክ በሚቆሙ ጊዜ ቶሎ ቀና ማለት አለመቻል ነው። የተወሰኑ 5-6 እርምጃዎች ከተራመዱ በኋላ ነው ያ ሰው ቀጥ ብሎ መራመድ የሚችለው። አንደኛው እሱ ነው። ሁለተኛ መገለጫ ደግሞ ረጅም ሰዓት መቆም ወይም ረጅም ሰዓት መቀመጥ፣ እዚህ ጋር ኢሪቴሽን ወይም እንደ ቁስለት አይነት ምቾት የማይሰጥ መቆጥቆጥ ስሜት ይኖራል ማለት ነው። ከዛ ባሻገር መራመድ ከባድ ነው የሚሆነው። መተኛትና መገላበጥም ከባድ ይሆናል። አንዳንድ ሰዎች ብዙ ጊዜ ከስራ አንጻር አሁን ለምሳሌ ብናየው ረጅም ሰዓት የሚቀመጡ ሰዎች ያጋጥማቸዋል። አንዳንዴ እግር ኳስ ተጫዋቾች ላይ እናያለን፣ ምክንያቱም ብዙ የመለጋትና የመሮጥ እንቅስቃሴዎች ስላሉ ማለት ነው። ከዛ ባለፈ ኮንስትራክሽን ላይ የሚሰሩ ለምሳሌ አሁን ከባድ ጭነት መኪናዎች ላይ የሚነዱ ሰዎች ብዙ መንቀጥቀጥ ነገሮች ስላሉ እሱ እዚህ ላይ ተጽዕኖ ሊያመጣ ይችላል ማለት ነው። ከዛ ባሻገር ደግሞ እንደ ጠቅላላ እንደ ሰው እንደ ማንኛውም ሰው ስናየው ረጅም ሰዓት በምንቀመጥ ጊዜ አብዛኞቻችን እግራችንን አንዱ እግር ላይ እንደርባለን እና እሱ ራሱ አንድ ችግር
ነው ለዚህ በሽታ መንስኤ የምንለው ነው። ምክንያቱም አንዱ ንግር አንዱ ላይ ሲንደርም ይሄኛውን ከመጠን በላይ ለጠጠ ነው አንደኛውን አሳጠረ ነው ስለምንቀመጥ እሱ ቴንሽን ስሩ ታይም እዚህ መገጣጣሚያ ላይ ህመም ያመጣል ማለት ነው። እቃ ስናነሳ የሚለው ነገር እቃ ጥሩ የሆነ አነሳስ ካለ ብዙ ነገሮችን ነው የምናበላሸው። ከዛ በላይ ያሉትንም ዲስኮችንም አፌክት ልናደርግ እንችላለን። ከዚህ በሽታ አንጻር ስናየው ግን ቁጢጥ ብሎ የምናነሳውን እቃ ክብደት እግራችንም ላይም ወገባችንም ላይም እጃችንም ላይ አድርገን ጫናውን ከወገብ ላይ አንስተን እቃውን ማንሳት ማለት ነው ማድረግ ያለብን። መከላከያ መንገድ የምንላቸው አንደኛ ችግሮቹን ስናወራ እንዳወራ ነው አብዛኞቹ የላይፍ ስታይል ችግሮች ናቸው። ስለዚህ ከላይ ውሏችንን ትንሽ መለስ ብሎ ማየት ያስፈልጋል ማለት ነው። አሁን ለምሳሌ ከትንሹ ነገር ብንነሳ እግርን ረጅም ሰዓት አጣምሮ መቀመጥ የሚባሉትን ነገሮች ማሻሻል፣ እቃ ስናነሳ ቀላል ነው ብሎ ከመዳፈር ይልቅ ጥንቃቄን መውሰድ ቢሆኑ ጥሩ ነው። ከዛ ውጪ ደግሞ አንድን እንቅስቃሴ ለመስራት ሲባል ድንገት ከመስራት ማሟሟቂያዎችን አድርጎ ማሳሳቦችን አድርጎ ቢሰራ ጥሩ ነው። ምክንያቱም አሁን እኛ የምናገኛቸው ታካሚዎች ለምሳሌ ድንገት የሆነ እሁድ ላይ ተነስቶ ኳስ ሲጮት ይሆናል ህመሙ የመጣው። ከዛ በፊት ጥሩ የሆነ ኮንዲሽኒንግ ላይ ካልሆነ ፔሸንቱ ለእንደዚህ አይነት ህመም ስለሚጋለጥ ጥሩ የሆነ የአካል ብቃት እንቅስቃሴ ቢኖር ጥሩ ነው ባይ እንግዲህ አሁን ይሄ ዳሌ አጥንት ስንል ብቻውን ነጥለ የምናየው ነገር አይደለም። በተለይ ከዚህ ከታችኛው ሉምባር ከምንለው ቨርተብሬ ጋር የተያያዘ ነው። ስለዚህ በምንቀመጥ ጊዜ ተንሸራተን ባንቀመጥ ለምሳሌ አሁን ለምሳሌ አንድ ሰው በመቀመጫው ሲቀመጥ ቀጥታ ዳሌ አጥንቶቹን ሁለቱንም እኩል ነው የሚቀመጥባቸው። ተንሸራቶ በሚቀመጥ ጊዜ ግን እችኛዋ ጭራዋን አይዞሌት አድርጎ እዚህ ጭራዋ ላይ ብቻ ነው የሚቀመጠው። እሱ አቀማመጥ ብዙ ጊዜ የማይመከር አቀማመጥ ነው። ምክንያቱም ዳሌ አጥንቱ ላይ ብቻ ሳይሆን አከርካሪዎቹ ላይ ትልቅ የሆነ ጫና ያመጣል ማለት ነው። ስለዚህ ብዙ ጊዜ የምናየው ነገር ስለሆነ ይሄንን ቀጥ ብሎ መቀመጥ ጥሩ። የኪስ ቦርሳ በሚያዝበት ጊዜ እንደተባለው በእነዚህ ሁለቱም ላይ ነው እኩል የምንቀመጠው እና የኋላ የኪስ ቦርሳ በተለይ ወፈር ያሉ ቦርሳዎች የሚይዙ ሰዎች ላይ እኩል ክብደቱ አያርፍም ማለት ነው። ወደ አንደኛው ላይ ቴንሽን ወይም ጫና እንዲመጣ ስለሚያደርግ የኪስ ቦርሳ ከኋላ ማድረግ ለዳሌ አጥንት ብቻ ሳይሆን በዚህ ጋር ለሚያርፍ አንድ ረጅም ነርቭ አለ ሻቲክ የሚባል ነርቭ ለሱም መጥፎ ስለሆነ ባይኖር ጥሩ።